ደህና ኖት? ሰላም ኖት? እንዴት ኖት? አይዞት። ሰላም ኖት? ጆሮ አይሰማም? ጆሮ አይሰማም? ብዙ አይሰማም? ይሰማል። አንይ አይዞት። እሺ አባታችን። ሮዚና የምትባል ልጅ ለስድስት ሰዎች 5000 ብር ሰጥልኝ ብላይ ነው። እሺ እግዚአብሔር ይማሮት። አሜን። እስቲ እግሮት የታመሙትን አሳይኝ እስቲ። እስቲ አብጦላ ለመሽን የተቀጠሩት አው ለጥራስ ማን ሰኒያስ አሁን በዚህ ምክንያት ከሥራ ውጪ ሆኗል። ሥራ እየሰሩ ነበር ከሥራ ውጪ ሆኗል አይደል? ሥራ እየሰሩ ማለት ጆሮ አው ያው እንደ ሥራ ይቆጠረ። አይዞት እግዚአብሔር ይማሮት። እሺ አሜን። እሺ ሰላም ሁኑ። አሜን። ደንዋሉ ማማ እግዚአብሔር ይመስገን። እንዴት ነዎት? እግዚአብሔር ይመስገን። አሜን። እግዚአብሔር ተመሰገነ። እግዚአብሔር ይመስገን። ስሙ ማን ነው? የተመኝሸቱ። የተመኝሸቱ ምንድነው የሚያሞት ማማ? ነርቭ ነው የሚያሞት? አዎ። አኔን አይዞት እግዚአብሔር ይማሮት። አሜን። አይዞት አሜን። አይዞት። እሺ ሮዚና የምትባል ልጅ 5000 ብር ልካሉታለች። እሺ ውላ ተግባልኝ። ውላቸው ግቡ እናንተ። አሜን። እሷም ውላ ተግባል። ጤናዋን ይስጣት። አሜን። የበለጠ የበለጠ ይስጣት። አሜን። ጌታ እሷን የሚጠብቃት እናንተን የሚጠብቃት። አሜን። ሰላሙ ነው። እሺ አሜን። አሜን። ነው አሉ ማማ። አልሐምዱሊላህ። ማን ነው ስሙት ማማ? ወይዘሮ ዘይነብ አህመድ። እዛ ጋር ደግሞ ሽንኩርት እንደዚህ ምናምን ሲሰሩ አየሁት። እንትን የሚሸጡት ጉልት ጎበዝ ነው። ሰዎቹን አንጡልኝ እያልኩ እኔ እንኳች እያለኝ አንጡልኝ እያልኩ ቁጭ የተኛው እንደሆነ በዛው ተኝቼ እቀራለሁ እያልኩ እንትን እምለው የተተኛው ተኛው ነው በቃ ባን እንትን ይለኛል እያልኩ ምን የሚያሙት ነገር ሰው ነግሮኝ ነበር። ምን ነው ነርቭ? እርሶም ነርቭ ነው የሚያሙት? ቅድሞ የእርሶ ጓደኛም እዚህ ያሉት ነርቭ ነው የሚያማቸው እርሶ? እኔ ወድቄ ነው። እኔ ነው ይዞት። እኔ ሐኪም ቤት ዘውዲቱ ባለቤቴን እየተኝቼ የኦፕሬሽን መድኃኒት አንጫሉ እዛ ወርቼ እንትን ላለሱ አንሸራተኝና ባለቤቶ ታሞ ሆስፒታል ተኝተው ሳለ እዛ ወደቅኩኝ። በቃ እኔ እዛ ጊዜ እሱ ማዳኔን ነው እንጂ እኔ መድጎዳቴን አላወቅኩም። አሉ አሁን እሳቸው ያለ ማለ ሞቱቦት እግዚአብሔር ነፍሳቸው ይማር። ደግሞ ዝመጡ አልጋ ላይ ተኝቶ ገላውን ለጠብዬ እንዲተሰበው በርሜን ዛሪኪ ወደዛ ገታኝ ችለዋል። አሁን እዛ ደግሞ መልሼ እዛውን በርሜኑ ላይ መልሼ በዛው ወደቅኩበት። አይዞት። የሁሉት ማማዬ ሮዚና የምትባል እህታችን 5000 ብር ልካውለታለች። እሺ ይሄው እናታችን። አሜን አሜን። አላህ ይስጥልኝ። አሜን። ክፉን ጽፉን ያዝላችሁ እናንተንም አላህ ይስጥልኝ። አሜን። ሰጪዋን ብቻ ሳይሆን እናንተን ማብራችሁ የተንገላታችሁ ዘንድ አላህ ይስጥልኝ። አሜን ማማዬ። አሜን አሜን። አላህ ይስጥልኝ። አሜን። ደህና ሁኑ። እሺ እናት። እሺ ጀምሪ ፍትኛል ምን ይላሉ? እኔ ማኪናው እንትኑ አብርቶብኝ ነው። እችን ትቶ እችን ደም ቀዱት አይኔ ውስጥ ገብረ ክርስቶስ አይኖት አሁን አያይም። በቃ ጭላንጭል ምንም አያይም። በቃ ይኸው ትንሽ ጨረር ሲወጋኝ ያመኛል። በቃ ከቤት አልወጣም። ይኸው ብዙ ጊዜ ነው እንደዚህ ቀረው ቤት ውስጥ። እኔን አይዞት ጎበዝ። ሐኪም ቤት ነው የተጫወተብኝ። አንዱ ነበር የምታመኝ። አይዞት እንመጣለን። እሺ ማማዬ፣ እሺ እናግዞታለን አንዳንድ ነገር ሲኖር። አሁን ሮዚና የምትባል ልጅ 5000 ብር ለእርሶ ሰጥታውታለች። እሺ ይሄው እንቁ። እሺ እሺ እንቁ። እሺ አሜን። እግዚአብሔር ይስጥልኝ። አሜን። ሮዚና ናት። እሺ እሺ ሮዚና። አዎ ሮዚና ትባላለች። እድሜና ጤናሽ። አሜን። ለሁላችሁም ተባረኩ። አሜን። እሺ አሜን። ማማ አረፍ በሉ። እሺ እሺ። ደህና ነዎት ማማ? ማን ነው ስሙ ማማ? ስሙ ማን ነው? ወይዘሮ ካሳዬ። ከማን ጋር ነው የሚኖሩት? እዚህ ልጅ የለዎትም ወይስ እንዴት? ስለ ቤተሰቦ ንገሩኝ እስቲ። ምኖት ነው ልጁ? ልጆት ነው። ምንድን ነው የሚሰራው? ምንድን ነው የሚሰራው? ምን ይሰራል? ወደ ገብረ ክርስቶስ እየሄደ እየዋለ ይመጣል። ወጣት ነገር አላገኘም ስራም እና እሱ ጋር መቼም የጎረሱትን እጎርሳለሁ። ሌላ ነገር ገቢ ነገር ሌላ ምንም የለኝም።
እያልኩ አለሁ። መቼም ችውድም የስተገፋ ይደረስ እንዲሁ ድሮም በጉልበት የነበረ የጤናውት ነገርስ የጤናውት ነገር ምን የጤናውት ነገር እንዴት ነው? አይ ሽማሁኛለሁ። በብርድ የተነሳ የት እንዳገኘኝም አላውቅ። አጎደኩኝ ምን አላልኩኝ። በቃ ይኸው በይች ኃይል ነው የምሄደው፣ በዚች ኃይል ነው የምሄደው አደለ? አይዞት፣ እግዚአብሔር ይማሮት፣ እግዚአብሔር ያበርታዎት። ሮዚና የምትባል ልጅ 5000 ብር ለእርሶ ልካውለታለች። እሺ። ማን የምትባል? ሮዚና። አያቋትም፣ እርሶ አያቋትም። ሮዚና ትባላለች። መርቋት። አሜን። እዚያን ውርልኝ እናት፣ የጤናዋን ይስጥልኝ። አነ በተሰቧ አሜን። ማማ እዚያን ይስጥልኝ እኔ ጌታ። አሜን አሜን። እንዴ ተመስ ይሁንኩ ማማዬ። 5000 ብር። እሺ ማማዬ። እሺ እኔ ጌታ። እሺ እሺ እሺ። ሰላሙ ነው። እዚያን ይስጥልኝ። አሜን። እዚያን ውርልኝ። አሜን ማማ። እዚያን ውርልኝ። አትርሱኝ። አሜን። እሺ ጌታና ይስጣለ ድረስ መቼም ደካማ ነኝ። እሺ ማማዬ፣ ደህና ነው። ቁጭ በሉ። ሰላም ደሩ። እሺ እሺ። እኔ ማን ነው ስምሽ አንቺ? እናንዬ ያለው። እናንዬ ያለው መድኃኒት ወሰደ። እንኳን እሺ። ግፍት እሺ። ነብ እሺ። አእምሮ እሺ። ቸኮራ አምሳ ስምንት በቀን ካገኙ ምግብስ ልጅሽ ምን አልሽኝ? ልጅ ምን አልሽ? ደግሞ ሰውን ሰጣት። ሰቱ ምንትንና ለእኔ በፊስታል ድብቃከ ከታምታ ሰጠኝ። ደግሞ እዞም ግኒን ትውስጣል ሁለት ግኒ አምሮ አማኔት ግኔ ማለት ነው። ግን ምን ወስዶ ጥቁር አበሳ ከዛ አሁን ቀጥታ ግዳ ደግሞ የገበሬ ቀጥታ ግዳ ደግሞ አለ 500 አሁን መድኃኒቱን ማን ይገዛልሻል? ጤና መድን አለ። እሺ። ግን በጤና መድን ካሽም የለም፣ የስልክም ችችት የለም። ደግሞ አንድ ባለንጓዴ የሚጻፈው የዚህ ይሄ እንደዚህ እንደዚህ የለም። እሱ ለነፍስ ያለ ገዛል። እጅስ ያኛው አይሰራም? አይዝም? እቃ እጅም አይዝም። መራመድስ ይሄ አለ ያኛው አያይም? አሀ አይኔ እንደዚህ ካልኩት ይሄ አያህል ጆሮ እንዲህ ያደረኩት ይሄ እኔ ነው። አይዞሽ። ሮዚና የምትባል ልጅ 5000 ብር ልካልሻለች። እሺ እግዚአብሔር እስጥሽ፣ እድሜ ጤና እስጥሽ፣ ወድሽ አለሁ። ተባረኪልኝ እመቤት እስጥሽ። አሜን። ለእኔ እንዳጎረሰሽኝ ለአንቺ ደግሞ እግዚአብሔር ያኩርስሽ። አሜን አሜን። እወድሻለሁ። አሜን። ለእኔ እንደሰጠሽኝ ደግሞ እግዚአብሔር ይማርሽ። ከጎዳና ይሆን ደግሞ እችን ሰጠኝ። ጎዳና ላይ ነበር የምትኖር? ጎዳና ነበርኩ። ግን እቺ አሁን ቤቴ ናት። መተለያ ነው። ቢቁጥር የለውም ልጄ። እኔ ልጅ ወጃላቅ እግዚአብሔር የሰጠኝ ለንሽ የትንሽ የትንሽ እናት ብቱካን እናት አባት የላትም።